ጤና ይስጥልኝ የራራ ሚዲያ ተከታታዮች፣ አማርኛ ቋንቋ ስርጭታችን ተጀምሯል። ለዛሬ ያዘጋጀናቸውን አጫጭር ዜናዎች ይዘንላችሁ ቀርበናል። እንድትከታተሉ በአክብሮት እንጋብዛለን። በቅድሚያም አበይት ነጥቦቹን። በእስር ላይ የሚገኙ የትግራይ ተወላጅ የመከላከያ አባላት የሞት ፍርድ እንደተፈረደባቸው ተሰምቷል። ወደ እናንተ የምናደርሰው ይሆናል። የትግራይ መንግስት ጦርነት እንዳይጀምር ለመማጸንና በድርድሩ ሁኔታ ለመምከር የልዑካን ቡድን ዛሬ ወደ መቀለ ማቅናቱ ተሰምቷል። የምንነግራችሁ ይሆናል። በትግራይ ላይ ተሳታፊ የነበረችው አረብ ኤምሬትስ በኢትዮጵያ የሚገኙትን ስደተኞች እየረዳች መሆኗ የተመድ የስደተኛ ኤጀንሲ ገልጿል። ሌላኛው መረጃችን ነው። የተከበራችሁና የተወደዳችሁ የራራ ሚዲያ ተከታታዮች አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መልካም ቆይታም። በእስር ላይ የሚገኙ የትግራይ ተወላጅ የመከላከያ አባላት የሞት ፍርድ እንደተፈረደባቸው ተገልጿል። የኢትዮጵያ መከላከያ ሰራዊት አባል በመሆን ሀገራቸውንና ሕዝባቸውን ደከመኝ ሰለቸኝ ሳይሉ ሲያገለግሉ የነበሩና ጦርነት መጀመሩን ተከትሎ በብሔራቸው ምክንያት የታሰሩት እነዚህ የትግራይ ተወላጆች በሶማሌ ክልል ጅጅጋ አካባቢ በሚገኘው ገርባሳ በተባለ ማጎሪያ ላይ የሚገኙ አባላት ናቸው የሞት ፍርድ የተፈረደባቸው ተብሏል። በጅጅጋ አካባቢ ገርባሳ ተብሎ በሚጠራው ካምፕ ታጉሮ የሚገኙ የትግራይ ተወላጅ የመከላከያ ሰራዊት አባላት መካከል ሐምሌ 24 2014 ዓ.ም ሞባይል ደብቃችሁ ይዛችኋል በሚል ሰበብ 15 የትግራይ ተወላጅ የመከላከያ ሰራዊት አባላት ላይ ድብደባ በመፈጸም ነው የሞት ፍርድ የተፈረደባቸው። ምንጮቻችን ለራራ ሚዲያ እንደገለጹት ከሆነ በማጎሪያ ጣቢያው የሕክምና ይሁን ሌሎች ሰብአዊ አገልግሎቶች አይሰጡም። በዚህም ምክንያት ከትግራይ ተወላጆቹ መካከል አይናቸውን ያጧሉ በማለት በተለይ ከዚህ በፊት የጦር ቁስለኛ የነበሩት አሁን ላይ አካለ ጎደሎ እንደሆኑ ገልጸዋል። እንደ ስኳር፣ ደም ግፊትና ኤችአይቪ ያሉ ስር የሰደዱ በሽታዎች ተጠቂ ሆነው የሚሰቃዩ አባላት በማጎሪያ ካምፑ እንዳሉ የገለጹት ምንጮቹ የትግራይ ተወላጁ አባላት በመድኃኒት ማግኘትና መታከም መብታቸው እንደተከለከለ ነው የገለጹት። እነዚህ በስር ላይ ያሉ የትግራይ ተወላጅ የመከላከያ ሰራዊት አባላት በተለይ ከየካቲት 3 2014 ዓ.ም ጀምሮ በጅጅጋ ገርባሳ ማጎሪያ ያለ መብራት በጨለማ ውስጥ በመታጎራቸው ምክንያት በከፍተኛ የጤና አደጋ ችግር ውስጥ ይገኛሉ ብለዋል። ከዚህ በፊት ጥር 30 2014 ዓ.ም ያለምንም ምክንያት ከ20 በላይ የትግራይ ተወላጆች የመከላከያ አባላት የተደበደቡ ሲሆን ከድብደባው በኋላ 4 አባላት ህይወታቸው ማለፉን ጠቁመዋል። ባለፈው ሚያዝያ ወር በዚሁ ካምፕ በእስር ላይ የሚገኙ የትግራይ ተወላጅ የመከላከያ አባላት ተመርዘው ህይወታቸው ማለፉን መዘገባችን ይታወሳል። በጊዜው በአብይ አህመድ አስተዳደር ሆን ተብሎ የተመረዙት የትግራይ ተወላጅ እስረኞቹ ምንም አይነት ህክምና ማግኘት ባለመቻላቸው ነው ለሞትና ለበሽታ ተዳርገው የነበረው። የአብይ አህመድ አስተዳደር ያለ የሌለ ኃይሉን አሰባስቦ በትግራይ ህዝብ ላይ ጦርነት ካወጀ ጀምሮ በሀገሪቱ በተለያዩ ማጎሪያዎች ከ17,000 በላይ የትግራይ ተወላጅ የመከላከያ አባላትን በብሔራቸው ምክንያት እንዲታሰሩ ያደረገ ሲሆን ላለፉት አንድ ዓመት ከ9 ወራት የመንግስት የጸጥታ ኃይሎች በሚያደርሱባቸው አሰቃቂ ድብደባና ግፍ ለሞትና ለአካል ጉዳት እየተዳረጉ ይገኛሉ። ለዚህ ማሳያ ደግሞ በቅርቡ በአዲስ አበባ ማጎሪያ ውስጥ የተገደለው ወድ ነጮና በአርባ ምንጭ ማጎሪያ የተገደለችው የትግራይ ተወላጅ ኮሎኔል ተጠቃሽ ናቸው። የትግራይ ተወላጅ የመከላከያ አባላት ላይ ከሚደርሰው ግፍና በደል በተጨማሪም በሁሉም የሀገሪቱ አካባቢ በብሔራቸው ምክንያት የታሰሩ ከ20,000 በላይ የትግራይ ተወላጆች ላይ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ መሆኑን በቅርቡ የወጣው የቢቢሲና የሮይተርስ የምርመራ ዘገባ ያመላክታል።
የትግራይ መንግስት ጦርነት እንዳይጀምር ለመማጸንና በድርድሩ ሁኔታ ለመምከር የልዑካን ቡድን ዛሬ ወደ መቀለ ማቅናቱ ተሰምቷል። ለሰብአዊ እርዳታ ሲባል ግጭት በማቆም ወደ ሰላምና ድርድር ውይይት ለማምራት በዝግጅት ላይ የነበሩት የፌዴራልና የትግራይ ክልል መንግስት አሁን ላይ ድርድሩ ከሽፎ ወደ ጦርነት በማምራት ላይ ይገኛሉ። በተለይ የፌዴራል መንግስት ድርድሩ ያለምንም ቅድመ ሁኔታ እንዲጀመር የትግራይ መንግስት ያስቀመጣቸውን የድርድር ቅድመ ሁኔታዎች ተቀባይነት ሊኖራቸው አይገባም ማለቱን ተከትሎ በሁለቱም ኃይሎች ውጥረት እንዳዲስ ነግሷል። በኬንያ ምርጫ ምክንያት የሰላም ድርድሩ የሚካሄድበት ጊዜ መራዘሙን ተከትሎ የትግራይ መንግስት ህዝቤ በከበባውና ክልከላው ምክንያት በተለያዩ ችግሮች በሞት እየረገፈ ስለሆነ ጊዜ የለኝም ሲል፣ የፌዴራል መንግስቱ ግን የሚካሄደው ድርድር መራዘሙ እንደ መልካም አጋጣሚ ወስዶ ጥቅም ላይ ለማዋል ሽር ጉድ እያለ ይገኛል። የትግራይ መንግስት የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ያለ ሲሆን፣ ድርድሩ ቅድመ ሁኔታ በማስቀመጥ በጊዜ ገደብ ተፈጻሚ ካልሆነ ወደ ጦርነት እንደሚገባ በተናገረው መሰረት ወደ ጦርነት ሊገባ መሆኑን ተከትሎ ታዲያ የትግራይ መንግስት ለማነጋገር የተባበሩት መንግስታት ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛና እንዲሁም ከአሜሪካ፣ ከፈረንሳይ፣ ከጣሊያን፣ ከጀርመንና ከእንግሊዝ አምባሳደሮች ዛሬ መቀለ ይገባሉ። ከኢትዮጵያ ከፍተኛ አመራሮች ጋር ውይይት ያደረጉት ልዑካኑ የትግራይ መንግስት ጦርነት እንዳይጀምር ለመማጸንና በድርድሩ ሁኔታ ለመምከር ነው የሚያቀኑት ተብሏል። የልዑካኑ ዋና ተልእኮና ጭንቀታቸው ትግራይ ጦርነት እንዳትጀምር አድርጎ መፍረስ ላይ ያለችው ሀገር መታደግ እንጂ እየተራበ ያለውንና እየሞተ ያለው የትግራይ ህዝብ መታደግ እንዳልሆነ እየተገለጸ ነው። አቶ ደመቀ መኮንንና ሬድዋን ሁሴን ለልዑካኑ ባስተላለፉት መልእክት ትግራይ ወደ ጦርነት እንዳትገባ እንዲያስቆሙላቸው የጠየቁ ሲሆን ከትግራይ ጋር ዳግም ጦርነት ከጀመርን አገሪቱ ሁሉ ትፈርሳለች በማለት በትግራይ ሁሉንም መሰረታዊ አገልግሎቶች ያለምንም ቅድመ ሁኔታ ለመክፈትና በማንኛውም ጊዜና ቦታ ለመደራደር ዝግጁ ነን በማለት ጊዜ የመግዛት እቅዳቸውን ለማሳካት ላይታች እያሉ ይገኛሉ። የትግራይ ህዝብን ካለበት ሰቆቃና መከራ ለመታደግ የትግራይ መንግስት የመጨረሻ የተባለውን ውሳኔ ከልዑካኑ ጋር ከተወያየ በኋላ ይወስናል ተብሎ ይጠበቃል። በትግራይ ጦርነት ላይ ተሳታፊ የነበረችው አረብ ኤምሬትስ በኢትዮጵያ የሚገኙትን ስደተኞች እየረዳች መሆኗ የተመድ ስደተኛ ኤጀንሲ ገለጸ። በኢትዮጵያ የተመድ ከፍተኛ የስደተኞች ኮሚሽን ምክትል ተወካይ ማርጋሪታ ቲኖ አሁን ላይ በተመድ የስደተኞች ኤጀንሲና አጋሮቹ አማካኝነት ከ740,000 በላይ ለሚሆኑ ስደተኞች እየተሰጠ ካለው ምግብና የተመጣጠነ ምግብ ድጋፍ ውስጥ 5 ሚሊዮን ዶላር የሸፈነው የአረብ ኤምሬትስ መንግስት ነው ብሏል። የግብዓት ውስንነት ማጋጠሙን ተከትሎ ለስደተኞች የሚሰጠውን የምግብ ራሽን እንዲቀንስ በሚያስገድድበት በዚህ ወቅት አረብ ኤምሬትስ ህዝብና መንግስት ላደረጉ ድጋፍ ዩኤንኤችሲአር ምስጋናውን ያቀርባል ነው ያሉት ምክትል ተወካዩ ማርጋሪት። ይህ እርዳታ የተመጣጠነ ምግብ እጥረት፣ ተያያዥ የጤና ችግሮችን እና ሞቶችን ለመቀነስ አስተዋጽኦ ያደርጋል ሲሉ መናገራቸውም የተመድ ከፍተኛ ስደተኞች ኮሚሽን ባወጣው መግለጫ አትቷል። በፋሚን ሪሊፍ ፈንድ በኩል የቀረበው ገንዘብ ድጋፍ ለሁሉም ስደተኞች የሚደረግ ወርሃዊ የምግብ ስርጭት ለማስቀጠልና ዩኤንኤችሲአር የጀመረው ልዩ የአመጋገብ መርሃ ግብር እንዲያካሄድ የሚያስችል ነውም ተብሎለታል። ከዚህ በተጨማሪ ድጋፉ ከ6 እስከ 23 ወር ዕድሜ ያላቸው ወደ 38,000 የሚጠጉ ህጻናትንና ከ27,000 በላይ ነፍሰ ጡርና የሚያጠቡ ሴቶችን ተጠቃሚ የሚያደርግ ነው። ኢትዮጵያ አስከፊ ድርቅ ከተጋረጠባቸው የቀጠናው ሀገራት አንዷ መሆኗ ይታወቃል። ይህም በዩክሬንና በትግራይ ያጋጠመው ጦርነትን ተከትሎ ካጋጠመው የምግብና የሸቀጦች ዋጋ መናር ተዳምሮ በአገሪቱ ያለው የምግብ እጥረት እጅጉን እንዳባበሰው ይገለጻል። ይህም በኢትዮጵያ ለስደተኞች የሚሰጠውን የምግብ እርዳታና አቅርቦት በገንዘብ እጥረት ምክንያት ወደ 50% ብቻ እንዲቀንስ ማድረጉ የተመድ መረጃዎች ይጠቁማሉ። የሲዳማ ፌዴራሊስት ፓርቲ ሲፌፓ ብልጽግና ፓርቲ አፈና ድርጊት እየፈጸመብኝ ነው በማለት ከሷል። በምስረታ ላይ የሚገኘው የሲዳማ ፌዴራሊስት ፓርቲ ክልሉን እየመራ የሚገኘው ብልጽግና ፓርቲ አፈና ድርጊት እየፈጸመበት እንደሚገኝ ገልጾ ለምርጫ ቦርድ አቤቱታውን አሰምቷል። ሲፌፓ ገዢው ብልጽግና ፓርቲ ህወሓት ተላላኪ፣ የኦነግ ሸኔ፣ የአሸባሪ ወዘተ የሚል ስም በማጥፋት ዘመቻ ከፍቶብኛል በማለት ነው ክሱን ጭብጥ ያብራራው። በአቤቱታው አባላቱ መታሰራቸውን፣ ጠቅላላ ጉባኤ እንዳያደርግ የክልሉ መንግስት ሴራ እያሴረበት በመሆኑ ጠቅሶ ምርጫ ቦርድ ተጨማሪ ህጋዊ ከለላ እንዲሰጠው ጠይቋል። የተከበራችሁና የተወደዳችሁ የራራ ሚዲያ ተከታታዮች ለዛሬ ያልናቸው አጫጭር ዜናዎች በዚህ አበቃን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካሙን ሁሉ ለእናንተም።